ከቅርብ ጊዜ ወዲህ ልታይ ልታይ ማለት በስቷል ሁሉም የተሻለ የሚለውን ነገር እየመረጠ አደባባይ ማውጣቱን ተያይዞታል በትንሹም በትልቁም ከሰው በልጦ መታየትን ዋና አጀንዳ አድርጎታል ትዳርን ለሀገር ማሳየት ውሎን ማስጎብኘት ንብረትን እየመረጡ ማሳየት የራስን የተሻለ ሰው መሆን ለማሳየት መጣሩ ከጊዜ ወደ ጊዜ እየበዛ መጥቷል ተመልካቹም ሁሉም እውነት እየመሰለው ከራሱ እውነተኛ ህይወት ጋር ማነጻጸሩን ተያይዞታል ይሄ እኔ በልጥ ጫወታ ቀስ በቀስ ማህበራዊ ህይወታችንን እንዳያቃውስ ያስፈራል ማንም ደካማ ጎኑን ለማሳየት የሚደፍር ሰው የለም ማንም ክፍተቱንና በብዙዎች ዘንድ ተቀባይነት የማያስገኝለትን የህይወቱን ገጽ የሚያስመለክት የለም አስመሳይነት በበዛበት ዓለም ማንን ማመን ከማንም ትክክለኛውን ትምህርት መውሰድ እንዳለብን ካላወቅን ተያይዘን የምንወድቀው እኛው ራሳችን ነን ካሜራ ፊት ፍቅር በፍቅር የሆነው ትዳር ከትንሽ ጊዜ ቆይታ በኋላ እንዴት ወደ ፍቺ ሊያመራ ቻለ ለሰው ሲነገር በአጭር ጊዜ ትርፋማ የሚያደርገው ቢዝነስ እንዴት ጭራሽ ሳይጀመር በዛው ቀረ አዎ ሁሉን አትመኑ ብዙ ጊዜ ልታይ ልታይ ማለቱ የሚመጣው የውስጥ ክፍተትን ለመሸፈን ሊሆን እንደሚችል ማሰብ ተገቢ ነው የተበላው ምግብ የተሳካው ሥራ የተገዛው ልብስም ሆነ ሌላ ዕቃ ለጉብኝት የተኬደበት እያንዳንዱ ስፍራ ስብሰባው ከታዋቂ ሰዎች ጋር የነበረ ግንኙነት ሁሉ ሳይቀር በማኅበራዊ ሚዲያው ይጋራል ለምን ቢባል ስነ ልቦናው የመጀመሪያው ምክንያት አድርጎ የሚያስቀምጠው በሰዎች ዘንድ ተቀባይነትን ለማግኘት እንደሆነ ነው አሁን አሁን ብዙ ሰው ልክ ነህ ካልተባለ ትክክል እንደሆነ አያምንም ጥሩ ሥራ ሰርተሃል ካልተባለ ጥሩ ሥራ የሠራ አይመስለውም እርካታውን ደስታውን እንዲሁም ውስጣዊ ሰላሙን ከሰዎች የሚያገኘው ምላሽ ላይ የተመሠረተ አድርጎታል በራሱ የሚተማመን በሥራው የሚያምን ሕይወቱን ለብቻው እንደሚዝናናበት ደሴቱ የሚመለከት በማስመሰል የማያምን ተቀባይነት ማግኘትንና አለማግኘትን ከደስታውና እርካታው ጋር የማያገናኝ ሰው ሕይወቱን በሙሉ አደባባይ የሚያወጣበት ለሰዎች ሐሳብና አስተያየት የሚያጋልጥበት ምንም ምክንያት አይኖረውም አዎ ጀግናዬ ከምታየው እውነት መሳይ ድርሰት ጋር ራስህን እያስተያየ የእውነተኛ ሕይወትህን ዋጋ አታሳንስ የምትሰማውን ሁሉ እንደ እውነት እየተቀበልክ ኑሮህን አታናገው ገንዘብ ለማግኘት ሲባል ማንም ምንም ሊያደርግ እንደሚችል ወቅ እውነት መስሎህ ለዓመታት ስትከታተለው የነበረው ነገር በጊዜ ሂደት ሐሰት ስለመሆኑ ብትደርስበት ብዙ አትደነቅ የስሜት መዋዠቅ ከሚያስከትል ውድድር ውጣ ሕይወትህን በነፃነት መኖር ከፈለግ የደስታ ምክንያት የሰላምህ ዘብ ራስ መሆን ከፈለግ ቤትህን ለማንም አታሳይ ገመናህን ለማንም አትናገር እጅ የበዛበት ምግብ ጣዕም እንደማጣቱ በሰው ወሬ የተነካካ አስተያየት የበዛበት ሕይወትም ስሜት ሰጪ አስደሳችና የተረጋጋ ሊሆን አይችልም ማንም በፈለገው መንገድ መጓዝ ይችላል ነገር ግን ተከታዩን መዘዝም ማሰብ ይኖርበታል ለአይን ያማረ ለጆሮ የጣፈጠ ለእጅም የለሰለሰ ሁሉ እውነተኛ ማንነቱ እንደዛው ላይሆን እንደሚችል መጠርጠር ያስፈልጋል በእውነት ተመስሎ በሚቀርብልህ የተጻፈ ድርሰት ባለመታለል ለገዛ ሕይወት ብቻ ታማኝ ሆነ ተገኝ ከእይታ ራቅ ልታይ ልታይ ለሚሉትም ብዙ ልብህን አትስጥ ለዘመናት ተደብቃችሁ ልትሰሩ ትችላላችሁ ነገር ግን አንድ ቀን በእድገታችሁ አይን ውስጥ ትገባላችሁ ማንም ሳይሰማ በድብቅ ረጅም ርቀት ልትጓዙ ትችላላችሁ ነገር ግን አንድ ቀን በተጽኗችሁ ከፍ ያለ አጀንዳ መሆን ትጀምራላችሁ ያለማቋረጥ ራሳችሁ ላይ ብቻ መስራታችሁን ስትቀጥሉ ተከትሏችሁ የሚመጣ ስም ይኖራል ከብቸኝነታችሁ ጋር ሰላም ስትፈጥሩ
ራሳችሁ ራሳችሁና ፈጣሪያችሁ ብቻ እንዳላችሁ በተግባር ስታሳዩ በሂደት ለውጥን በየጊዜው እድገትን እያስመዘገባችሁ ስትመጡ ትኩረቶችን መሳብ ትጀምራላችሁ አይን ውስጥ ትገባላችሁ እይታ ቢበዛባችሁም ከጉዟችሁ ካልተገታችሁ ጫወታችሁን ከቀጠላችሁ እድገታችሁን ከገፋችሁበት የእይታ አድማሳችሁን ከጨመራችሁና በአቋማችሁ ከጸናችሁ የእይታ ብዛትና አጀንዳ የመሆን ጉዳይ የማያሳስብበት ደረጃ ላይ ትደርሳላችሁ። ምርጫችሁን እስክታውቁ ብትታገሉም የህይወታችሁን ትክክለኛ አቅጣጫ እስክታገኙ ብዙ ዋጋ ብትከፍሉም ከቀረቀራችሁበት ቀና እስክትሉ ቦታችሁን እስክታውቁ በራሳችሁ መንገድ ወደፊት ተንቀሳቀሱ። አዎ ጫወታችሁን ቀጥሉ። ተመልካች ኑር አይኖር፣ ደጋፊ ኑር አይኖር፣ ማንም እስኪደነቅባችሁ መጠበቅ አቁማችሁ በራሳችሁ የህይወት አቅጣጫ መጓዝን ቀጥሉ። ብዙዎች የኛ ያጫወት መንገድ አልገባቸውም ማለት እየተጫወትን አይደለም ማለት አይደለም። ብዙዎች ትኩረት አልሰጡንም፣ ጥረታችንን አልተመለከቱም፣ የሚገባንን ክብርና ቦታ አልሰጡንም ማለት እየተቀየርን እያደግን አይደለም ማለት አይደለም። ከማንም በላይ የመጣነውን ርቀት እኛ ራሳችን እናውቀዋለንና ከራሳችን ውጪ ሌላ ተጨማሪ ማስረጃ አያስፈልገንም። ረጅም ርቀት የመጓዝ ከባባድ የሚባሉ ፈተናዎችን የማለፍና በርግጥም የህይወታችሁን ለውጥ ከፈለጋችሁ ለእያንዳንዱ እንቅስቃሴያችሁ ዕውቅና መስጠትና አጨዋወታችሁን መረዳት ይኖርባችኋል። አዎ ጀግናዬ፣ ዛሬ የትም ሁን ከየት እንደተነሳ እንዳትረሳ። አሁን ምንም ይግጠም ያለፍክባቸውን መንገዶች አስታውስ። አኩሪም ይሁን አሳፋሪ፣ አስደሳችም ይሁን አሳዛኝ፣ ሁሉም ሰው ታሪክ አለው። ሁሉም ሰው የተጓዘበት የትናንት መንገድ አለው። መንገድህ ምንም ይሁን ዕውቅና ግን አታሳጣው። ምንም አልፈህና እንዴት ስለማለፍህ እግዚአብሔር እንዴት እንዳሳለፈህና ምን ያህል ከጎንህ እንደነበረ እንዳትዘነጋ። መነሻውን የረሳ መሄጃ እንደሌለው አስታውስ። ሁሌም ባሉበት መቆም፣ እንቅስቃሴ ማቆም፣ ራስን አማራጭ ማሳጣት ብሎም ከጫወታው ውጪ ማድረግ አያስፈልግም። በየአቅጣጫው ለመንቀሳቀስ ሁሌም እድል አለ። ሥራ አጥ ሆኖ ሥራን ከመጠበቅ ተረጋግቶ በይበልጥ ራስን አስተምሮ ብቃትን ጨምሮ ተወዳዳሪ መሆን ግዴታ ነው። ያስከውን ይዛ ትዘናጋ። የደረስክበትን ደረጃ አታሳንሰው። ከትናንት ተሽለ ተገኝ። በየጊዜው ጥቃቅን ለውጦችን ስለማስመዝገብ እርግጠኛ ሁን። አንድ ሁለቴ ተመሳሳይ ስህተት ልትሳሳት ትችላለህ። አንድ ሁለቴ አንድ አይነት ጥፋት ታጠፋ ይሆናል። ሁለተኛ እድል ለመስጠት በተመሳሳይ ሁኔታ አንድን ሰው ልታምን ትችላለህ። አንድ ሁለቴ በአንድ አይነት ጉዳት ልትጎዳ ትችላለህ። ነገር ግን ከአንዴ ወይም ከሁለቴ በላይ አንድ አይነት ስህተት ከፈጸምክ፣ ተመሳሳይ ጥፋት ካጠፋህ፣ ደጋግመህ አንድን ሰው ካመንክ፣ በተደጋጋሚ አንድ ቦታ ራስህን ካገኘ፣ ትናንትም ዛሬም በተመሳሳይ ሐሳብ ጭንቀት ውስጥ ከገባ እሱ ስህተት ወይም ጥፋት ሳይሆን ውሳኔ ነው። ወደ ፈቅደ የምትሳሳተው ስህተት፣ አውቀህ የምታጠፋው ጥፋት። አዎ ጀግናዬ፣ የስህተት ድግግሞሽ ውሳኔ ነው። የጥፋት ተመሳሳይነት ታምኖበት የሚፈጸም ነው። ራስህን አትሸውድ። ሳታስበው አንዴ ትሳሳት ይሆናል፣ ሳታስተውል ሁለቴ ታጠፋ ይሆናል። ከዛ በላይ ግን በፍጹም ሳታስበው፣ ሳታውቀው፣ ሳታስተውለው የምትፈጽመው ተመሳሳይ ስህተት አይኖርም። ኃላፊነቱን ሽሽት፣ ከተጠያቂነት ራስን ለማግለል እንዳልታሰበ ስህተትና እንዳልታቀደ ጥፋት ልትፈርጀው ብትሞክርም እውነታው ግን ወደ ፈቅደ አስበህበት የፈጸምከው ተግባር መሆኑ ነው። አንድ ሁነት ስህተት ስለተባለ ብቻ ስህተት አይሆንም። በአጋጣሚ የተከሰተ ጥፋት ስለተባለም ጥፋት አይሆንም።
ስህተትን ላለመድገም ከእርሱም ለመማር አንዴ መሳሳት በቂ ነው። ተመሳሳይ ስህተት ደጋግመ ስለተሳሳት በራስህ ከማዘን ውጪ የተለየ ነገር አታገኝም። አዎ የማይመጥን የማይጠቅም የሚጎዳ ስፍራ ወስነ እንጂ ተሳስተ ደጋግማ አትገኝም። ስህተትና ውሳኔ ለየቅል ናቸው። ስህተት ሳይታወቅ ሳይስተዋል ግንዛቤው ሳይኖር የሚያመጣው ጥፋት ሳይታወቅ ይፈጸማል። ውሳኔ ግን የተጠና ተግባር ነው። የሚያስከትለው ጥፋት የሚያስገኘው ጥቅም የሚያሳጣው ነገርም እንዲሁ በጥልቀት ይታወቃል። ስህተት በእውቀትና በአስተውሎት አይፈጸምምና ከስህተት ለዘለለው የተደጋገመ የውሳኔ ተግባር ኃላፊነቱ ሰድ ጉዳቱን እያወቅ ደጋግመ ላጠፋቸው ጥፋቶች ራስህን ተጠያቂ አድርግ። ለብልህ አንድ ስህተት የሕይወት ዘመን ትምህርቱ ነውና ከእያንዳንዱ ስህተት ተማር። ዳግምም ላለመሳሳት በአስተውሎት ተራመድ። ጥያቄ ሲኖር መልስም ይኖራል። ጥያቄ ካለ መላሽም አለ። ነገር ግን ጥያቄ ሁሉ በቀጥተኛ መንገድ ቃል በቃል የማይመለስበት ጊዜም ይኖራል። ላንተ ፍላጎት ከሌላት ግዴታ አልፈልግህም ማለት ላይ ተጠበቅባት ይችላል። ምክንያቱም ዝምታም መልስ ነውና ከሚያቀያይሙ ከሚያኮራርፉና ሞራል ከሚነኩ ቃላት ዝምታ እጅጉን ምርጡና ተመራጭ መልስ ነው። የጥያቄ ማታ ቅርበ መልስ ለማግኘት በራሱ መልስ ነው። ቅርበ ነፃ አድርገው ሐሳቡን እንዲገልጽ ጋብዘው የመናገር መብቱን ካልተጠቀመ ምርጫው ዝምታ ከሆነ በርግጥም በተዘዋዋሪ ጥሩ ምላሽ ሰጥቷል ማለት ነው። አዎ ጀግናዬ ዝምታም መልስ ነውና የቃላት ጋጋታን ወይም ተጨማሪ ተግባርን አትጠብቅ። አንዳንዴ ከቃላት ዝምታ በላይ የትኩረት ዝምታ ሊያጋጥም ይችላል። በዚህ ሰዓት እንዲቀርብ የምትፈልገው የወደድከው የመረጥከው ሰው በቃላት ካለማናገሩም በላይ ትኩረት አይሰጥህም። ባላይ ያልፍሃል፣ ዞር ብሎ አያይህም። ሐሳብህን ሰምቶ ፍላጎትህን አይቶ ዝም ከማለትም በላይ ፍላጎትህን የመረዳት ሐሳብህንም የመስማት ምንም አይነት ስሜት አይኖረውም። ባጭሩ አንተም ምንም ብትሆን ግድ አይሰጠውም። የትኩረቱ ዝምታ ደግሞ ከነጭራሹ ጥያቄ መጠየቅ እንደሌለብህ ያሳይሃል። ግዴታም መጠየቅ ካለብህ የማያዳምጥህን ሰው እንደጠየቅ ይገባሃል። አዎ ማንም ለጥያቄው ይሁንታን ቢያገኝ በሐሳቡ ሌላውም ቢስማማ ደስ ይለዋል። አንዳንዱ ጥያቄ ግን በቀጥታ ይሁንታንና ተቀባይነትን ላያገኝ ይችላል። ካለመጠየቅ መጠየቅ ይሻላል። ከመጥፎና አስከፊ ምላሽም ዝምታ የተሻለው አማራጭ ነው። በጥያቄ ላይ ዝምታን የመረጠን በምርጫ ላይ ፍላጎትን ያላሳየን ሰው አትታገለው። ተናግሮ ከሚያስቀይም በዝምታው እንድትረዳው ፈልጎ ሊሆን እንደሚችል አስብ። አንደኛው የቃላት ጥንቃቄ መግለጫ ዝምታ ነውና አክብሮ ዝም ማለቱን በአውንታዊነት ተቀበለው። መፈለግ እንደመኖሩ አለመፈለግም አለ። ጥያቄህን የሚናፍቅ እንደመኖሩም ዝምታን የሚመኝም ይኖራል። ስለዚህ በጥያቄህና ፍላጎትህ ላይ ዝምታ ከተቸረ ሌላ የተግባር ወይም የቃል ምላሽ አትጠብቅ። ዝምታን እንደ ጥሩ መልስ ተቀብለ ቀጣዩን እርምጃ ተራመድ። ያለ ልምምድ ዕውቀት አይመጣም። ያለ ዕውቀት በራስ መተማመን አይኖርም። ያለ በራስ መተማመንም ድል አድራጊነት፣ አሸናፊነት አይገኝም። ዕውቀት የልብ መሻትን፣ መራብን፣ መጠማትን ትፈልጋለች።
ትጋትን ለመምድን ድግግቦሽን ትፈልጋለች። ለማወቅ ለመማር የሚተጋ ሰው በራስ መተማመን ሊያጥሩ አይችልም። ፍራት ሁሌም ስለ ጉዳዩ በቂ ዕውቀት እንደሌለን ሲሰማን የሚከሰትብን አሉታዊ ስሜት ነው። የምታውቀውን ነገር ማስረዳት ባይከብድም ለማስረዳት በመታደርገው ጥረት ውስጥ የምታስባቸው ሐሳቦች በሰዓቱ የማስረዳት አቅምና ዕውቀትን ይበድሉታል። በዚህ ምክንያት ዋጋ ትከፍላለህ። በምንም ዘርፍ በራስህ ለመተማመን ካሰብክ በጉዳዩ ዙሪያ ያለህን ዕውቀት አጎልብት፣ አረዳድህን ጨምር፣ ሁሌም ይበልጥ ለመማርና ለመጣር ሞክር። አውቃለሁ ማለት የትም አያደርስም። እንደማታውቅ ማወቅ ግን ወደፊት ይመራል፣ ለላቀ ስፍራ ያበቃል፣ በራስ መተማመንን ይጨምራል፣ ለድልና ለስኬት ያበቃል። አዎ ትግናዬ፣ በእውቀት አትገደብ። አሁን ባለ አቅም አትዘናጋ። በደረስክበት ከፍታ አትኩራራ። ባገኘኸው ገንዘብ አትመጻደቅ። ባለህ ላይ ለመጨመር የተሻለውን ለማግኘት ዕለት ዕለት ለማደግ ባለህ አቅም ሁሉ ጥረትህን ጨምር። ትጋትህን አሳድግ። ተሳትፎን አጎልብት። የምታውቀው ብዙ ነገር ይኖራል። እስከ ዛሬ ካልጠቀመህ ግን ዕውቀት መሆን አልቻለምና በየጊዜው ለማደስና ለመጨመር ወደ ኋላ አትበል። ድግግሞሽ ለዕውቀትም ለአዲስ ልማድም እጅግ ቁልፍ ነው። አዋቂዎች ዓለምን ይመራሉ፣ አላዋቂዎች ደግሞ አዋቂዎችን ይከተላሉ። ዕውቀትህ መሪ ያደርግሃል፣ ፈርቀዳጅ፣ መንገድ ከፋችና ተጽዕኖ ፈጣሪ ያደርግሃል። ማንበብህ፣ መማርህ፣ ራስህን ማብቃትህ የስኬትህ መሠረት ነው። አዎ አሸናፊነት የሚመነጨው ከበራስ መተማመንህ ነው። የበራስ መተማመንህ መሠረት ደግሞ ዕውቀትና ዕውቀት ነው። ተፈጥሮ በራስህ እንድትተማመን አያደርግህም። ንብረትህ፣ ዝና፣ አድናቂዎች የተሟላውን ማንነት አይሰጡህም። የሁሉም መሠረት ያለው ዕውቀትህ ውስጥ ነው፣ ግንዛቤህና አረዳድህ ውስጥ ነው። የማይጠቅም ዕውቀት የለም። ዕውቀት አንድም ለአሸናፊነት ሌላም ለጥንቃቄ ይረዳል። ይጠቅመኛል ብለህ ስለምታስበው ነገር መማርህን እንዳታቆም። ስለሚመለከትህ ዘርፍ ለማወቅ ደከመኝ አትበል። መጀመርከው የሥራ ዘርፍ አንቱታን የሚያስገኝልህ ዕውቀትህና እርሱን መተግበር መቻልህ እንደሆነ ተረዳ። ፍርሃት ቢያስቸግርህ በቻልከው መጠን በዕውቀትና በጥበብ ልታሸንፈው ሞክር። ዕውቀትን እንደ ጦር፣ ጥበብን እንደ ጋሻ ተጠቀም። የምትመኘውን በራስ መተማመንም ማርከህ በእጅ አስገባው። አስብ፣ አመዛዝን። የደስታ ወሳኝ ያልሆንከው፣ የምትፈልገውን ነገር ያላደረግከው፣ መገኘት የነበረብህ ቦታ ያልተገኘኸው በራስ መተማመን የወረደ ስለሆነ እንደሆነ ይገባሃል። በራስህ ካልተማመንክ በምንም ነገር አሸናፊ ልትሆን አትችልም። በምታደርገው ነገር እርግጠኛ ካልሆንክ እንዴትም ወደፊት ልትራመድ አትችልም። በራስ መተማመን የፈለግከውን ለማድረግ፣ ግብህን ለመምታት፣ ያሰብከውን ለማሳካት፣ ራስህን ነፃ ለማውጣት፣ ከምኞትህ ለመድረስ ሌላ አማራጭ የሌለው ብቸኛ አማራጭህ ነው። በራስህ ካልተማመንክ፣ በውስጣዊ ፍላጎትህ እርግጠኛ ካልሆንክ ትንሽ ርቀት እንኳን ወደፊት መጓዝ አትችልም። በምትፈጽመው ተግባር ምቾት ካልተሰማ በምንም ሁኔታ ውጤታማ ልትሆን አትችልም። አዎ ጀግናዬ፣ በራስህ ተማመን፣ በሥራህ እመን፣ እቅዶችን በተግባር አክብራቸው፣ ለትልቁ ሐሳብህም ቅድሚያ ስጥ። በራስ መተማመንህን ከሚሸረሽሩ አጉል ልማዶች ራስህን ጠብቅ። ነፃነትህን ከሚጋፉ፣ ራስህን እንዳትሆን ጫና ውስጥ ከሚከቱ ሰዎች ተገለል። የሕይወትህ ጥራት ለራስህ ከምትሰጠው ቦታ ጋር ይገናኛል። ሕይወትህ ይፈተናል። ሕይወትህ ዋጋ ያስከፍልሃል።
ያለህን ታጣለህ በሌለህ ትዳኛለህ በሐሳብህ ትለካለህ በክሮች ትናቃለህ አሁን ባለህበት ቦታ ትገለላለህ በስራህ ትገፋለህ በውጤቶች ክብርን ታጣለህ ነገር ግን በራስህ እስከተማመንክ ራስህን እስካከበርክና በስራህ እስካመንክ ድረስ የትኛውም አሉታዊ ሐሳብና ተግባር ሊያስቆም አይችልም አዎ ከምትሰራው ስራ በላይ ከምትማረው ትምህርት በተሻለ ከምትታለመው ህልም በላይ ራስህ ላይ ስራ የገዛ አቋምህን አስተካክል የራስህን የህይወት መርህ ወደ ምድር ማውረድ ላተኩር እውነት ነው ቀላል አይደለም ፋታ የሚሰጥ አይደለም ባጭር ጊዜ የሚጠናቀቅ አይደለም ነገር ግን አንድ እውነት አለ የሰው ልጅ ሀገርን ከሚመራው በላይ ራስን መምራት ይከብደዋል ራስን መምራት ምቾት የለውም ያመታትን ልማድ መቀየር ቀላል አይደለም ራስን ገስቶ ስሜትን ተቆጣጥሮ የራስን ዋጋ መጨመር ቀላል አይደለም ነገር ግን ምንም ከባድ ቢሆን በራስ ለመተማመን በማንነት ለመኩራት በስራ ውጤታማ ለመሆን የግድ መደረግ ይኖርበታል የሚከብድህን ነገር አድርግ ለረጅም ጊዜ ያስፈራራህን ጉዳይ ፊት ለፊት ተጋፈጠው ለራስህ ታመን የውስጥ ፈተናህንም አሸንፈህ ተገኝ ከፍተኛ የበራስ መተማመን ችግር አለብህ እንግዲያውስ ይህን አንድ ህግ ብቻ አክብር ዛሬ ትናንት ወይም አምና ካቻምና ለራስህ የገባህውን አበይት ቃል አስተውስ ምን ያሉን በተግባር ፈጽመ ተገኝተሃል ምን ያሉን በግማሽ እንኳን አከናውነህዋል ምን ያሉንስ ሳትፈጽመው ቀርተሃል በራስ መተማመንህን በዋናነት የሚሸረሽረው ልማድ ለራስህ የገባህውን ቃል አለማክበር እንደሆነ አስተውስ ስለዚህ በራስ መተማመንህን ለመገንባት በዋናነት ልታከብረው የሚገባው ህግም ለራስህ የገባህውን ቃል በታማኝነት መፈጸም ይባላል። ውጫዊ ጫናዎች፣ የዝግጅት ማነስ፣ የፍጹምነት እሳቤ፣ ተቀባይነት የማግኘትና የውድቀት ፍራቻ ይኖራል። ነገር ግን በዚህ ሁሉ መሃል አልፎ ለራስ ቃል መታመን አይነተኛው የበራስ መተማመን ችግር መፍትሄ ነው። አዎ ትግናዬ ትልቁ የህይወትህን ጥራት የሚወስነው ወሳኝ ክህሎት በራስ መተማመን ነው። እጅግ ወሳኙ ወደፊት ሊመራህ የሚችለው የተሻልክና ብርቱ ሰው የሚያደርግህ ነገር ለራስህ የምትሰጠው ቦታ ነው። የዓለም አብዛኛው ህዝብ በራሱ ከመተማመን በላይ በሰዎች ዘንድ ተቀባይነት ለማግኘት በመጣር ተጠምዷል። ለራስህ መኖር እስካልጀመርክ፣ ምርጫዎችን እስካላከበርክ ላመንክበት እስከ ጥግ እስካል ተጓዝክ ቃልህን ደጋግመህ የማክበር ልማድን እስካል ገነባ ለገዛ ህይወትህ ትኩረት እስካል ሰጠህና ላስተሳሰብህ ግድ እስካል ሰጠህ ድረስ በፍጹም የበራስ መተማመንህን ክህሎት ልታሻሽል አትችልም። መካከለኝነት ህይወትህን እንዲገነባ ትጠብቅ። ውሃ ቅዳ ውሃ መልስ በሆነ አካሄድ ራስ ላይ ተጨባጭ ለውጥ ልታመጣ አትችልም። አዎ ቢፈትንህም ለራስህ ለመታመን መጣር ይኖርብሃል። ምንም ቢከብድህ ለራስህ ቅድሚያ መስጠት ይኖርብሃል። ምንም ምቾት ባይሰጥህ በየቀኑ ራስ ላይ መስራት ይኖርብሃል። ያለ ህመም የሚገኝ ታላቅነት እንዳለመኖሩ ራስን ካለማስጨከንና ራስ ላይ ካለመጨከን የሚመጣ በራስ መተማመን አይኖርም። የውጫዊውን ከባቢ ለአፍታ ተውት አድርገው። ከሰዎች ወሬ ለጊዜው ጆሮህን መለስ አድርገው። የራስህን ጩኸት አድምጥ። የራስህን የቤት ሥራ አስቀድመ ጨርስ። ለራስህ ስለምትሰጠው ቦታ፣ ለራስህ ስለምትገባው ቃል ተጠንቀቅ። ከገባህ በኋላ ግን ለመፈጸም የምትችለውን ሁሉ አድርግ። መሸም ዘገየም፣ በጥራት ተሰራም አልተሰራም፣ ለራስህ ታመን። ከገዛ ራስህ ወቀሳና ውንጀላ ራስህን አድን።
ማነው ዋጋችሁን የሚተምነው? ማነው ደረጃ የሚያወጣላችሁ? ማነው በፈለገው መንገድ የሚያስተናግዳችሁ? ትሪት የሚያደርጋችሁ? ማነው ገበያችሁን የሚወስንላችሁ? ማነው የሚያስከብራችሁ? ወዳጃችሁ? አድናቂያችሁ? ሰውነታችሁ? ወይስ ወዳጅ ዘመዳችሁ? ከተጠቀሱት የትኛውም አስቀድሞ የተጠየቁትን ጥያቄዎች አይመልስላችሁም። ሁሉንም በአንዴ የምታገኙት ውድ ስትሆኑ ብቻ ነው። ውድነታችሁ የፈለጋችሁትን ሁሉ በቀላሉ በእጃችሁ እንድታስገቡ ያግዛችኋል። ውድነታችሁ በሰዎች ዘንድ የተሻለ ቦታን እንድታገኙ ያደርጋችኋል። ውድነታችሁ ክብራችሁ ነው። ውድነታችሁ የተፈላጊነታችሁ መሰረት ነው። ውድ እንደሆናችሁ ስታምኑ ማንም በቀላሉ ሊያገኛችሁ ብሎም ሊያጠቃችሁ አይችልም። በፍጹም የማይመጥናችሁ ስፍራ አትገኙ። በምንም መንገድ ሰዎች ሊያጠቋችሁ አይችሉም። አዎ፣ ውድ ሁኑ። ለማንም በቀላሉ አትገኙ። ማንም እንዲመራችሁ አትፍቀዱ። ማንም ወሬ ማሞቂያ እንዲያደርጋችሁ እድል አትስጡት። ውድ ስትሆኑ ሰዎች ብዙ ሊሉ ይችላሉ። ስማችሁን ሊያጠፉ ይችላሉ። ከጀርባችሁ ሊዶሉቱባችሁ፣ ሊጎዷችሁም ሊሞክሩ ይችላሉ። እናንተ ግን ውድ እስከ መሆናችሁና ተፈላጊነታችሁን እስከ ጨመራችሁ ድረስ የሚሰጣችሁ ክብርና ቦታ በሚያውቋችሁ አይደለም በማያውቋችሁ ሰዎች ዘንድም ከፍ ያለ ይሆናል። ውድ ነገር የሚጠላ ሰው የለም። በውድ ነገር የማይቀና ሰው የለም። ውድነትን የማይፈልግ ሰው አይኖርም። ነገር ግን ራሱን ውድ አድርጎ የሚቀበል ሕይወቱን ውድ፣ እያንዳንዱን ውሎውን ውድና ዋጋ የማይወጣለት እንቁ አድርጎ የሚቀበል ሰው እጅጉን ጥቂት ነው። ክብራችሁን የምታውቁ ከሆነ፣ የእውነት ውድ ስለመሆናችሁ እርግጠኛ ከሆናችሁ ዋጋችሁን በማይጨምር ርካሽ ቦታ አትገኙም። የማይመጥናችሁን ወሬ አታወሩም። በከንቱ አሉባልታ ሰላማችሁን አታጡ። በኮሽታ አትደነግጡ። ከመንጋው ጋር ወደማይሆን አቅጣጫ አትነዱ። ውድ ስትሆኑ የማይተመን ዋጋ ይኖራችኋል። ውድ ስትሆኑ የዓለም ቅጥ ያጣ ውጥንቅጥ አይረብሻችሁም። ሰላማችሁ በእጃችሁ፣ ክብራችሁ በጉያችሁ ይሆናል። አዎ ጀግናዬ፣ ተራ አትሁን። በምትኩ ለሚያውቅህም ለማያውቅህም ውድነትህን አሳይ። አዙሪት ከሆነው የተለመደው የተራነት ሕይወት ውጣ። ለገዛ ክብር ስትል የተመጠነ የተገደበ ግንኙነት ይኑርህ። ለቀልድ ሁሉ አትሳቅ። ለተናጋሪ ሁሉ አታሽቃብጥ። ለትንሹም ለትልቁም አታጎብድድ። አቋም አልባ ተከታይ አትሁን። ማንም ወደ ሕይወትህ ከመግባቱ በፊት ውድነትህን በሚገባ አሳየው። የተለየህ፣ የተከበርክ፣ ራስህን የምትወድ አቋም ያለህ ብርቱ ሰው እንደሆንክ አሳውቀው። ባለቤቱን ካልናቁ አጥሩን አይነቀንቁ የሚለውን የሀገራችንን ድንቅ አባባል አስታውስ። ማንም አንተን ካልናቀ በዓላማ አይሳለቅም። ማንም ለአንተ ቦታ ቢኖረው በሕልም አያሾፍም። ማንም ለአንተ ግድ ቢኖረው እቅድህን አያጣጥልም፣ ሐሳብህን አያረክስም። ለማንም ራስህን ግልጽ አታድርግ። ማንም ሙሉ ማንነትህን እንዲያውቅ አትፍቀድ። ውድነትህን በተግባር አሳይ። ክብርህን ጨምር። ራስህን አስከብር። ራስህን በባትሪ ተፈልጎ እንደሚገኝ ብርቅዬ ሰው አድርገህ ተገኝ። ያንተ የሆነውን ሁሉ ሊያራክስ ለሚመጣ ፊት አትስጥ። ውድነትህ ላልገባው እስኪገባው ደረጃህን አሳየው። የትኛውንም ውድ ነገር ተመልከቱ፣ የራሱ ዋጋ አለው። ማንኛውንም ትልቅ ደረጃ ላይ የደረሰን ሰው ተመልከቱ፣ ብዙ ለፍቷል። አንድ የምታደንቁትን ሰው ሕይወት መርምሩ። ለምን ታደንቁታላችሁ? ለምን በእርሱ ደስ ይላችኋል? መልሳችሁ ሊሆን የሚችለው እናንተ ማሳካት የምትፈልጉትን ነገር አሳክቷል፣ ወይም በጠንካራ ማንነቱ ገዝቷችኋል። ዋጋ ኖሮት ምንም በቀላሉ የሚመጣ ነገር የለም። የትኛውም ጥሩ ነገር ዋጋ ያስከፍላል፣ ጊዜ ይወስዳል፣ ብዙ ይፈትናል፣ ያሳምማል። ሂደቱ ሲገባችሁ ብቻ በሕይወታችሁ ላይ ትልቅ ለውጥ ማምጣት ትጀምራላችሁ።
يمر واغا يكفلاتشو اندهونا سي سماتشو بيچا ودمت دارشاتشو متاقات تجلالاتشو ودي نگر ياسا دداتشو كونا يتنياونم ركاش نگر لمانساتا تاكرقروم يني متلوت آلاما سينوراتشو يوتاتشون بالاماتشو تاتو تالاتشو يمتاوت ودفيتنو يمتقوازوت ودفيتنو የምትፈጽሙ ተግባርና ወሪያችሁ በሙሉ ከዓላማችሁ ጋር የተገናኘ ነው። አዎ ይወታችሁን በውድ መዝኑት ኑሯችሁን በትርጉም መዝኑት በእያንዳንዱ እንቅስቃሴያችሁ ውስጥ ሰላምን ስለማግኘታችሁ አስቡ ደስታን ስለማጣጣማችሁ እርግጠኛ ሆኑ በትንሹም ቢሆን ለርካታችሁ መቅረባችሁን ተመልከቱ የምትፈልጉት ቦታ ልትደርሱ አትችሉ ልትደርሱ የምትችሉት ለማዳችሁ የሚወስዳችሁ ቦታ ብቻ ነው መስራት ስታቆሙ ጉዟችሁ ይገታል ትጋታችሁ ሲቋረጥ ጥረታችሁ ሲቀነበስ የልማችሁ የስኬት ጊዜ ይራዘማል ደስታችሁ እየራቀ እርካታችሁ እየሸሸ ይመጣል መስራት ደስ አይላችሁም ያለማቋረጥ መትጋት ምቾት አይሰጣችሁም ጠንክሮ ለመስራት ተነሳሽነት ታጣላችሁ በዚህ ሁሉ ፈታኝ ሁኔታ ውስጥ ያለፋችሁ ለት ግን በርግጥም የሚገባችሁን ውድ ነገር በእጃችሁ ማስገባት ትችላላችሁ ብዙዎች የስኬትን ክብደት ያወራሉ ብዙዎች የደስታን ክብደት ያስተጋባሉ ብዙዎች ጠንክሮ የመስራትን ፈተናነት ደጋግመው ይናገራሉ ነገር ግን ለቁራጥ ሰው ከባዱ እንደቀላ ሊታለፍ እንደሚችል አይናገሩም አዎ ጀግናይ ምርጫ አለ ምርጫ ህይወት ነው ትርፍ ያለው ዋጋን የሚጨምር ውድነትህን የሚያጎላ ተፈላጊነትህን የሚጨምር ህይወት በመካከለኝነት የምትኖረው ትርጉም ያለው ህይወት እንደማይኖር አስተውስ በስንፍና የሚታለፍ መሰናክል በቸልተኝነት የሚገፋ ፈተና በበታችነት ስሜት ውስጥ የሚገነባ በራስ መተማመን የለም ጨካኝ መሆን ካለብ የምትሆነው ህይወትን ለማሻሻል ነው ቀሪው ዘመኔ ምርጡ ዘመኔ እንዲሆን አድርግ ረጅም መንገድ ተጉዞ ይሆናል ብዙ ሞክረህ ይሆናል ደጋግመህ ያለምንም ውጤት ዋጋ ከፍለህ ይሆናል ነገር ግን ህይወት አሁንም ፈተናዋን አላቆመችም ህይወት አሁንም አጣብቂኝዋን አልቀነሰችም نام انتم ترتهن اتاقومم سلطناهن اتاقوارتم روچهن اتاقومم انكسكاسي لايس كهون كدرز كاللفو بلاي مچو جيزي يتشالن دهون من بيتي نيوم ترتهوست واغاه يتمره يهيو تهتراتم يتكيرن دهون تردا ባርነትና ነጻነት አንድ ቦታ ሊኖሩ አይችሉም ኤርነስታይን ሮዝ አንድ በህይወቱ ባርነት ያሰቃየው በሰው እጅ ላይ የወደቀ ሐሳቡን ከመሬት ሊያወርደው ይቅርና ለመብላት ለመጠጣት እንኳን የሰው ፍቃድ የሚያስፈልገው ህይወቱ በሙሉ በሰው ትከሻ ላይ የሆነ ሰው ኑሮ ምን እንደሚመስል ለመገመት የግድ በርሱ ቦታ መሆን አይጠበቅብንም የሰው ልጅ የሚያስብ የሚያመዛዝንና የሚያስተውል ፍጡር ነው ነገር ግን አንዳንዱ ይሄን ስጦታውን ባለመጠቀሙ እጅጉን ከባድ የህይወት አጣብቂኝ ውስጥ ይገባል ከገጠመው ጊዜያዊ ችግር ሲሸሽ ለባሰ ችግር ሊዳረግ እንደሚችል አያስብም ዛሬ ለሚዘለው ራት ሲያለክስ ሙሉ ቀን አለመመገብን አያስብም በሀገሩ ዝቅ ብሎ መስራትን ሸሽቶ በሰው ሀገር ከባርነት ባልተናነሰ የነጻነትን አየር እንኳን ለመተንፈስ እየተቸገረ መኖር እንዳለ ያስብም ህይወት ቀድሞው ለተረዷት ጥሩ ጣዕም አላት ሳይረዷት ለሚጓዙት ግን ትከሻን እንደሚያጎብጥ ሸክም ጫናዋ እየበረታ ይቀጥላል አዎ ነጻነት ወይም ባርነት አንዱን ምረጡ ባንዱ ጨክኑ ባንዱ ተመሩ አንዱን ውሰዱ አንዱን ጣሉ ሁለቱም ባንድ ስፍራ ሊኖሩ አይችሉምና የወደዳችሁትን ለማግኘት መክፈል ያለባችሁ ዋጋ ክፈሉ
አንዳንድ ምርጫ የሚያሳጧችሁ ዘመናችሁን በሙሉ እየተጠቀሙባችሁ ላፍታም ፋታ ሳይሰጧችሁ ጉልበትና ጊዜያችሁን የሚበዘብዙ ሰዎች ይኖራሉ። ያ መንገድ በርግጥ ወደ ነጻነታችሁ የሚወስዳችሁ ራሳችሁን ትላችሁ ለመቆም የሚያግዛችሁ ከሆነ እንደምንም ተወጡት። ነገር ግን መቼም ካቅማችሁ በላይ ባሪያ ሆናችሁ ለመኖር አትወስኑ። ሰውነት ባርነትን አይፈቅድም። የተሰጠን ክብር ለተጨቋኝነት አይጋብዝም። የባርነትን ምሬት የሚያውቅ ያውቀዋል። መቀለጃ መሆን ይኖራል። በገንዘብና በቁስ መተመን አለ። ከሰውነት ልክ መውረድ አለ። መስራት የምትችሉትን ያህል ስሩ። መክፈል ያለባችሁን ዋጋ ክፈሉ። ነገር ግን በፍጹም ነገ የሚያሸማቅቃችሁን ተግባር አትፈጽሙ። እንዴትም ማንም በማንነታችሁ ላይ እንዲረማመድ አትፍቀዱ። አዎ ጀግናዬ፣ አሁን መኖር ብርቅ ነው። ብዙዎች እንዲሁ በባርነትና በነጻነት መሃል ሲዋትቱ ይኖራሉ። ነጻነትን ለማግኘት ብለው የእድሜ እኩሌታቸውን ገንዘብን በማሳደድ ያጠፉታል። ገንዘብን ሲያገኙ ያሰቡትን ነጻነት ያጡታል። እንደፈለጉ መኖር አይችሉም። ከድካማቸው የተነሳ ሰውነታቸው ይዝላል፣ በሽታ ይደራረብባቸዋል። በባርነት የተቃጠሉለት ገንዘብ ጤናቸውንና ወጣትነታቸውን መመለስ አለመቻሉ ይገባቸዋል። በስተመጨረሻ ሙሉውን ነጻነት የማያጎናጽፍ ድካም ከከንቱ ባርነት የተለየ ትርጉም አይኖረውም። እንዲሁ ትርፍ በሌለው የስቃይ መንገድ ለመባከን ጊዜ እንደሌለ አስታውስ። አንድ ቀን ለሚቆም ሕይወት ብለህ ማብቂያ የሌለው የሕይወት ዘመን ስቃይ ውስጥ አትግባ። ሳትበላው ለምትሞተው ገንዘብና ንብረት ሙሉ ሕይወትን አትሰዋ። በሕይወት እስካለ ድረስ ከራስ ጀምሮ ፈጣሪ፣ የቅርብ ቤተሰቦችህና ወዳጆችህ ጭምር ጥራት ያለው ውድ ጊዜ እንደሚፈልጉ አስታውስ። እንዲሁ እንደወጣ እንደወረድክ እንዲሁ እንደተንከራተትክና እንደባተልክ ሕይወት እንዳታዘምብህ በፍጥነት ወደ ራስ ተመለስ። ለሕይወትህ ዋጋ ስጥ። በሚገባህ ልክ ኖረህ ውለፍ። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት ላይክ ማድረግ እንዳይረሳ። እንዲሁም ሀሳብ አስተያየት ካላችሁ ኮሜንት ላይ ጻፉልን። ለቻናሉ አዲስ የሆናችሁ ተመልካቾች ቻናላችንን ሰብስክራይብ በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።